ሰላም ይህ ክሽን ቲዩብ ነው በዛሬው የዩቲዩብ ቪዲዮ ማሳያችሁ ያለ ኦቨን እንዴት አድርገን ኬክ እንደምንሰራ ነው ስለዚህ መጀመሪያ ኬክ ለመስራት የሚያስፈልጉን ነገሮች አሳያችኋለሁ እሺ ይሄንን ጣፋጭ ኬክ ለመስራት የሚያስፈልገን 2 ካፕ ኦል ፐርፐስ ዱቄት 1/3 ስኳር ብራውን ሹገር ወይም white sugar መጠቀም ትችላላችሁ 150 ግራም የገበታ ቅቤ ያስፈልገናል እሺ ከዛ ይሄንን በደንብ አድርገን ማዋሃድ በደንብ ፍርፍር እስከሚል ድረስ ማዋሃደዋለን ይሄው አሁን እንደምታዩት በጣም ቆንጆ ነው ለስልሷል ግን እንደዚህ ስታረጉ ከደረቀባችሁ ትንሽ ቅቤ መጨመር ትችላላችሁ ምክንያቱም ከደረቀ የምትፈልጉትን አይነት ውጤት ስለማይሰጣችሁ ትንሽ ቅቤ ማረግ ትችላላችሁ ከዛ ያው እንደምታዩት እንደዚህ በጣም ይለሰልሳል ቆንጆ ይሆናል እሺ እንደዚህ ካደረግን በኋላ ለ10 ደቂቃ ወይም ደግሞ ብራውን እስከሚሆን ድረስ በደንብ አድርገን እንቆላዋለን እሺ ይሄው እንደዚህ ሆኖ በቅቶታል ይሄው እንደምታዩት ልክ እንደዚህ ሲሆን ከመጥበሻው አውጥታችሁ ወደ ሌላ ዕቃ መገልበጥ አለባችሁ ምክንያቱም ሊያርባችሁ ስለሚችል ካረረ ደግሞ ጣዕሙ ጥሩ ስለማይሆን አውጥታችሁ በሌላ ዕቃ እንደዚህ ታበርዱታላችሁ እዛውን በመቀጠል ክሬሙን እንሰራለን እሺ አሁን ክሬሙን ለመስራት የሚያስፈልጉን ነገሮች አሳያችኋለሁኝ 2 እንቁላል 1/2 ካፕ ስኳር 2 የሾርባ ማንኪያ ፍርኖ ዱቄት 1 የሾርባ ማንኪያ ቫኒላ ፓውደሩም ካላችሁ መጠቀም ትችላላችሁ 500 ሚሊ ሄቪ ክሬም ነው ስለዚህ አሁን እንደና ምናረጋው
እሺ አሁን የሰራነውን ክሬም እንደዚህ ብረት ድስት በጣም ያልጋለ በሚዲየም ላይ አድርገን ለ2 ደቂቃ እናበስለዋለን ወይም ደግሞ ትንሽ እስከሚወፍር ክሬም እስከሚሆንልን ድረስ እናበስለዋለን። እሺ ያው እንደዚህ ሆኗል። ለዚህ አሁን ይበቃዋል ከሳቱ ላይ እናወጣዋለን። እሺ አሁን 70 ግራም የገበታ ቅቤ አድርገን በማሽን እንፈጫዋለን። ይሄንን አሁን ቀደም ከሰራነው ክሬም ላይ በትንሹ ያደረገን እናዋህደዋለን። እሺ አሁን ቀደም ያዘጋጀናቸውን ነገሮች ሌየር እናረጋለን። ከ3 እስከ 4 የሚሆን ሌየር ነው ለመስራት ሞክረው እስቲ እናንተ የምትፈልጉትን ብዛት ከ4ም ከ5ም በላይ ማለት ትችላላችሁ። እኔ ግን የሰራሁት ከ3 ሌየር በላይ ስለማያሰራይ ነው። እሺ ይሄን ሌየር ስትሰሩ መጀመሪያ ማንኪያ እየተጠቀምኩ ነበር። ነገር ግን ከስር ያለው ደረቅ ነገር ስለሆነ ክሬሙን ያነሳብኝ አስቸገረኝ። ስለዚህ እንደዚህ አይነት ስፓቹላ ካላችሁ በዚህ ብትጠቀሙ ጥሩ ነው። እንዴት እንደሰራሁት አሁን የቀጣዩን ሌየር ስሰራ በደንብ አድርጌ አሳያችኋለሁ። ግን መጠንቀቅ ያለባችሁ ሌየሩን ክሬሙ ሊያነሳባችሁና ሊያበላሽባችሁ ስለሚችል በጣም በትዕግስት ነው ማስተካከል ያለባችሁ። እንደዚህ ማለት ነው ያነሳባችኋል። ስለዚህ ምንድነው የምታደርጉት? በጣም ቀስ እያላችሁ እያስተካከላችሁ ከዛ በማንኪያው እየመለሳችሁት ልክ ቅድም እንዳረኩትኝ በደንብ አርጎ ይስተካከልላችኋል። ግን ባንዴ እያነሳችሁ ዛው የምትመልሱት ከሆነ የምትፈልጉትን አይነት ሌየር አይሰጣችሁም። እሺ አሁን ሌየሩን ሰርቼ ጨርሻለሁኝ።
ስለዚህ አሁን በላስኪት ሸፍነውና ከላዩ ከ6 እስከ 7 ሰዓት ፍሪጅ ውስጥ አስቀምጠዋለሁኝ እሺ ተመልካቾቼ ከ6 ሰዓት በኋላ አውጥቻለሁኝ እኔ ትንሽ ፓውደር ሹገር አድርጌበታለሁ እስቲ አሁን ቆርሰን እናየዋለን እሺ አሁን ቀምሰን እንግዲህ ምን እንደሚል ነግራችኋለሁኝ በጣም ቆንጆ ነው በጣም ቀላል ነው ቤታችሁ እንደዚህ አርጋችሁ ሰርታችሁ መመገብ ትችላላችሁ በሌላ ቪዲዮ እስከምንገናኝ ክሽን ቲዩብን ላይክ ሼር ሰብስክራይብ በማድረግ የቻናላችን ቤተሰብ ሁኑ እናመሰግናለን